ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ፕሮግራሙ ደግሞ ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን ኦሮሚያ ያለችበት ሁኔታ ምን ይመስላል በሚለው ዙሪያ ከእንግዳችን ጋር ቆይታ ለማድረግ እዚህ አንድ ሰው ጋብዣለሁ። የዛሬው ልዩ ዝግጅት እንግዳችን አቶ ደነቦ ደቀባ ይባላሉ። እንግዲህ አቶ ደነቦ ደቀባ የአቶ ደቀባ ዋሪዮ ልጅ ናቸው። አባታቸው እንግዲህ በኦሮሞ ትግል ውስጥ ከፍተኛ መስዋዕትነት የከፈሉ ሰው ናቸው። በተለያዩ ጊዜያቶችም ከዚህ ቀደም በነበረው ስርዓት አሁንም ባለው ስርዓት ውስጥ ለስርዓትም ተዳርገው ብዙ መስዋዕትነትን የከፈሉ አባት፣ ጀግና አባት ናቸው እና የእሳቸው ልጅ ጋር ደግሞ ዛሬ የአሁኑ ትውልድ ምን ይመስላል፣ ሀገራችን ምን አይነት ሁኔታ ላይ ነው ያለችው፣ በተለይም ኦሮሚያ ያለችበት ሁኔታ ምን ይመስላል፣ ከዚሁ ጋር በተያያዘም በኦኤልኤፍ ወይም ደግሞ በኦሮሞ ነፃነት ሰራዊት እና በመንግስት መካከል ሲደረግ የነበረው ጦርነት አሁን በስፋት እየተዛመተ የመጣበት ሁኔታ ነው ያለው እና ይህንን የምንዳስስ ነው የሚሆነው። በየቦታው ያለው ጦርነት ደግሞ በሀገሪቱ ላይ የሚያመጣው መጽሔ እድል ምን ይመስላል የሚለውን ለማውራት እዚህ እንግዳችን ጋብዣለሁ። አቶ ደነቦ ጥሪያችንን አክብረው ስለተገኙልን ከልብ አመሰግናለሁ። አመሰግናለሁ ጫልቱ ስለ ግብዣ። እሺ እንግዲህ ለመጀመሪያ ላይ ለመጥቀስ እንደሞከርኩት አባት አቶ ደቀባ ዋሪዮ በተለያዩ ጊዜያቶች ባለፉ ስርዓቶችም ለእስር ተዳርገው ነበረ። አሁንም ደግሞ በቅርቡ እስር ላይ ነበሩ። ከዛ በኋላም በመንግስት ኃይል ቤታቸውም ተከቦ እንደነበረ ሰምተን ነበር እና አንተም በዚህ ውጣ ውረድ ውስጥ አድገህ ነው ዛሬ ላይ ኑሮህን በውጭ ሀገር አድርገህ ዛሬ ላይ ስለ ሀገራችን ልናወራ በቅተናል እና ትንሽ ስለ አባት እንድታወራኝ ፈልጌ ነበረ። ያንተ አባት የሚመስሉ ሌሎች በርካታ አባቶች አሉ እና ምን ይመስል ነበር አስተዳደጋችሁ? አባት ያኔ ሲታሰሩ ያሳለፋችሁት ሁኔታ ወይም ደግሞ ህይወት ምን ይመስላል የሚለውን ትንሽ ለአድማጭ ተመልካቾቻችን ታካፍልና ወደ ቀጣዩ ጉዳይ እናልፋለን። እሺ፣ አመሰግናለሁ ጫልቱ። እንግዲህ የኔም ማስተዳደግ ሆነ የወንድም እህቶቼ ማስተዳደግ ብሎም የአባቴ ያለበት ሁኔታ እና ያሳለፋቸው አሁንም እያሳለፋቸው ያሉ ሁኔታዎች መላው የኦሮሞ ህዝብ ያለበትን ነባራዊ ሁኔታን የሚገልጽ ይመስለኛል። እንደው አጠር አድርጌ ለማብራራት ያክል እንግዲህ የአባታችን የቅርብ ጊዜው እስራት የመጀመሪያው አይደለም። ምናልባትም ለቁጥርም የሚያታክት ነው። እኛ ከመወለዳችን በፊት እኔም ወንድሞቼም ከመወለዳችን በፊት በተደጋጋሚ እየታሰረ ነው ያሳለፈው። እኛም በእንደዚህ አይነት ሁኔታ ውስጥ ነው የተወለድነው። በምናድግበት ጊዜም እንደዚህ አይነት አትሮሲቲስ እየተመለከትን ነው ያደግነው። በዛም አልቆመም። ከኛም አልፎ እንግዲህ ወደ ልጆቻችን ተላልፈዋል። ልጆቻችን እኛ ያሳለፍነውን ነገር እያዩ ለማደግ ተገዷል። በተለይ የወንድም እህቶቼ ልጆች ማለት ነው። ይሄ ሁሉ የሆነበት ምክንያት ኦሮሞ መሆኑ ብቻ ነው። እስከዛሬ ድረስ አባታችን በየጊዜው ይታሰራል። እንደው አጠር አድርጌ ለማስቀመጥ እኔ ልጆኜ እያደግኩ አባታችን 2 ዓመት ሳይቋረጥ ከኛ ጋር ከቤተሰቡ ጋር ያሳለፈበት ጊዜ የለም፣ አልነበረም፣ አላስታውስም። በየጊዜው ይታሰራል። ሲታሰር በአማካኝ ከ6 ወር እስከ 2 ዓመት ድረስ ነው አቆይቶ የሚለቁት። አንዳንድ ጊዜ ደብዛውም የሚጠፋበት ጊዜ አለ። በተለይ እኛ ካደግን በኋላ በቲፒኤልኤፍ ኦፒዲዮ ዘመን በተለያዩ ጊዜያት አብዳክት ተደርጎ የደረሰበትም ይጠፋል። በጣም የሚገርመው ደግሞ ከዚህ ሁሉ እንግዲህ አሁን እሱ 80 ምናምን ዓመቱ ነው። አብዛኛውን የአዳልት ህይወቱን በእስር ነው ያሳለፈው ማለት ይቻላል። እግዚአብሔር በህይወት አቆይቶታል። እሱ ታምራዊ ነገር ነው። ለእኛም እስካሁን ድረስ በህይወት መቆየቱ እግዚአብሔር እናመሰግናለን። ነገር ግን አብዛኛውን ህይወቱን በዚህ ነው ያሳለፈው። ያ ብቻም አይደለም። መምህር ነበረ። ከመምህርነት ስራው እንዲታገድ ነው የተደረገው። ከዛ የህግ ስልጠና ወሰደ። የህግ ፕራክቲስ ማድረግ ጀመረ። እሱንም ተነጠቀ። የኦነግ ደጋፊዎችን ነው የምትከራከርላቸው በሚል
ከዚያ በኋላ እጅግ በጣም ነው ኢንተንሲፋይ እየተደረገ የመጣውና ምናልባትም ያንን ማድረጋቸው በተለይ እኛ ልጆች ሆነን ሳለን ያንን ማድረጋቸው ኦኬ እንደዚህ የሱን ከትራው ካፈናቀል ነው ከላይቭሊሁዱ ካፈናቀል ነው ኮርስ ይደረጋል ይገደዳል ለኛ ዲማንድ እጁን ለመስጠት ማለት በቃ በተደጋጋሚ ለምን የኛ አባል ሁን ነው ጥያቄው የነበረው በተለይ በቲፒኤልኤፍ ኦፒዲዮ ዘመን የነበረው ይሄ ነው አሁንም ያለው ይሄ ነው ነገር ግን እሱ በአላማው የሚሰራ የሚያርጎን የሚያክሰው እሱ ሰባዊ መብት ተሰጥቶን የሚከራከር የሚቃወም ሰው ነውና ድርጊታቸውም የነሱን አባልነትን የሚያስቀበል ነገር አይደለም አሁን ግን ነገሩ ለየት ያለ ነው የመጣው በተለይ ባለፉት 5-6 አመታት ወዲህ እየተለየ የመጣው የስራቱ ድግግሞሽ ሳይሆን የሚመጡት የሰራዊቶች ቁጥርም በጣም በከፍተኛ ቁጥር ነው የሚመጡት እንደገና ደግሞ በጣም እብሪተኝነትን ያሳያሉ በማን አለብኝነት ነው ቤት ሁሉ አፍርሰውበት ነበር ቤተሰብን መደብደብ እናቴን እስከመምታት ድረስ ነው የደረሱት ተናናሽ እህቶቼም አሉ ወንድሞቼም እንደዛ አይነት ነገር ነው የሚደርስባቸው እንግዲህ እኛ እንደ አባታችን ሬዚሊየንት አይደለንም የተወሰነ እኔና የተወሰኑት ወንድሞቼ እንደሱ ይሄን ሁሉ አትሮሲቲስ ተቋቁሞ መኖሩ ስለታከተን መሰደድ ምርጫችን ሆነ በፈረንጅ ሀገር ኖረው ነገር ግን እዛ ላይ ማልቆም እኛም ካስረን እንደዛ አይነት እንግልቶችን በማሳለፍ ነውና ነገሩ ኢንተርጀነሬሽናል ነው የሆነው እና እንዳልኩሽ ያሁኑ ልዩ የሚያደርገው በቃ የሰዎቹ እብሪት እንደገና ደግሞ ምንም አይነት ለይስሙላም ቢሆን ከዚህ በፊት በተለይ በቲፒኤልኤፍ ኦፒዲዮ ጊዜ ለይስሙላም ቢሆን ወይ የፍርድ ቤት ትዕዛዝ ይዞ ነው የሚመጡት እንዲህ ከጎረቤት ምስክር ምናምን አምጥቶ ነው የሚፈትሹት አሁን ግን ያ የለም በቃ በአውትራይት ኤሮጋንስ ነው የሚቀሳቀሱት እና እንግዲህ አቶ አባቴ ካቶ ደቀባዋሪዮ በተለይም በአርሲው አከባቢ ሻሸመኔ አከባቢ ኩየራ አከባቢ በደንብ የሚታወቁ ሰው ናቸው ቀድመም አንተም እንዳነሳውን እንደነሳውት የተለያዩ መስዋዕትነትን የከፈሉ አባት ናቸውና የሳቸውን ጉዳይ ወይም ደግሞ ያባቱን ጉዳይ ከባህር ውስጥ በማንኪያ እንደ መቅረስ ነው ሰር ነው እንጂ በርካታ ተመሳሳይነት ታሪክ ውስጥ ያሉ የኦሮሞ አባቶች የኦሮሞ ልጆች አሉና ይህ ዛሬም የጀመረ አይደለም አንተ እንዳልከው ከዚህ ቀደምም ብልጽግና ጊዜም ሳይሆን ወያኔ ጊዜም ከዛ በፊትም በነበሩት ስርዓቶች የኦሮሞ ህዝብ ይሄ ነው የማይባል መስዋዕትነትን እየከፈለ በስርዓት ቀብሎሽ ውስጥ ነው ዛሬ የደረሰውና እነዚህ ሁሉ ግፍና በደል በኦሮሞ ህዝብ ላይ የሚደርሱት የሰባዊ መብት ጥሰቶች እንደ ህዝብ ምን አይነት አሻራን ወይም ደግሞ ምን አይነት ጠባሳን አሳርፎ ያልፋሉ ወደፊትስ ምን አይነት ጫናን ያሳድራሉ ብለ ታስባለህ አሁን ይሄ ትውልድ ተሻጋሪ የሆነ አትሮሲቲ ነው እየተመለከተን ያለ ነው አባታችን በወጣትነቱም ነበር ይሄ ሲደርስበት የነበረው ከሱ እንደሰማሁት እንግዲህ የሱ አያትም በኢትዮጵያ መንግስት ነው የተገደለው እሱም እንደዛ አይነት ሁኔታ ነው ያሳለፈ ያለው ቀጥሎ ያለው ትውልድ እኛንን እኛም በአብዛኛው የኦሮሞ በእኛ እድሜ ያለው የኛ ትውልድ ጠመንጃ ይዞ ነው እየተፋለመ ያለው ነገር ግን ሌላው እየተመለከተን ነው ልጆቻችንም ጭምር ነው ይሄ የሚያሳየው ምንድነው ችግሩ የሆነ መንግስት የሆነ ሬጂም ሳይሆን ኢምፓየሪቷ ራሷ ችግር መሆኗን ነው የሚያሳየው ይሄን በተጨባጭ የኦሮሞ የትግል ታሪክ የሚናገር ይመስለኛል ምክንያቱም የኃይለ ስላሴን መንግስት በጣም ጨቋኝ መንግስት ስለነበረ የኦሮሞ ህዝብ ተነፍቶ ታገለው ከሌላው ህዝብ ጋር የኃይለ ስላሴ መንግስት ተወገደ ነገር ግን የከፋ ነው የመጣው የደርግ መንግስት የደርግን መንግስትም ያው የኦሮሞ ነጻነት ጦር ከ
ትግራይ ጦርና ከኤርትራ ጦር ጋር በመሆን የደርግን ጨቋኝ መንግስት ተገረሰሰ። ማን የመጣው? የቲፒኤልኤፍ ኦፒዲዮ መንግስት ነው የመጣው። ግን የነሱ ጭፍጨፋም እየባሰ ነው የመጣው። አሁን ያለው እንግዲህ በክፋቱም በእብሪቱም በጣም ከፍተኛ ደረጃ ላይ የደረሰ ብቻም ሳይሆን በኋላ እንመጣበታለን። በቃ ኦሮሞን ከምድረ ገጽ ለማጥፋት አውጆ በግልጽ አውጆ በግልጽ ቋንቋ አውጆ እየሰራ ያለ ነው። እና ይሄ ለኦሮሞ ህዝብ የሚያስተላልፈው መልእክት የችግሩ መነሻ የሆነ መንግስት የሆነ ስርዓት ሳይሆን ኢምፓየሪቷ ራሷ ችግር መሆኗን ነው የሚያሳየው። ለዚህም ይመስለኛል የኦሮሞ ነፃነት ጦርም የኦሮሞ ህዝብም በቃ ከዚህ በላይ የሚመጣ ከዚህ በላይ የሚከፋ ነገር የለም ወደምልበት ደረጃ ላይ የደረሰው። ሰው የሚያስተላልፈው ጠባ የሚያስተላልፈው መልእክት ሁለት መልእክት ያስተላልፋል። አንደኛው የኦሮሞ ህዝብ በግድያ ብዛት፣ በእስራት ብዛት፣ በእንግልት ብዛት የማያጎነብስ መሆኑን ያሳያል። ሰረንደር የማያደርግ መሆኑን ያሳያል። በሌላው በኩል የሚያሳየው ደግሞ የኢምፓየሪቷ በዚህ ደረጃ ክፋትን ማሳየት ምናልባትም ሌላ አሬንጅመንት ሊመጣ ይችል ይሆናል። አሁን ያለው ሁኔታ በተለይ ኦሮሚያ ላይ ኦሮሞ እና ኦሮሚያ ላይ እየተደረገ ያለው ግፍ የኢምፓየሪቷን በህይወት የመኖር አለመኖር ጉዳይንም ጥያቄ ውስጥ የሚያስገባ ነገር ነው የሚሆነው። እና እኔ ሳነብ አንዳንድ መጽሐፍትን በማገላበጥበት በማይበት ጊዜ አሁን ኦሮሚያን ላይ እየተደረገ ያለው በኢትዮጵያና በኦሮሚያ መካከል ያለው በኢትዮጵያና በሌሎች የኢምፓየሪቷ ውስጥ ያሉ አገራት መካከል ያለው ፍትጊያና ግንኙነት በ1990ዎቹ ዩጎስላቪያ የነበረችበትን ሁኔታ ነው የሚያሳየው። እና ኢምፓክቱ ተጽዕኖ በጣም ረጅም ምንድነው ሎንግ ላስቲንግ ነው የሚሆነው። በተወሰነ መልኩ ቋሚ ተጽዕኖም ሊሆን ይችላል። ማያቋርጥ ነገር ነው ወደፊትም ማለት ነው። ያ ኢምፓየሩ የተመሰረተበት ያ ነው ችግሩ ነው ያንተ ገንዘብ የማያቋርጥ ነው ብቻም ሳይሆን አየን አይደል እንዴ ከአንድ ክፍለ ዘመን በላይ የዘለቀ ነገር ነው። በተለይ የቅርብ ጊዜውን በምናይበት ጊዜ ማለት ነው። እና የችግሩ መንስኤው ያው ኢምፓየሯ መሆኑን ነው እኔ የምገነዘበው። እሺ እንግዲህ ከልብ አመሰግናለሁ። ሌላው ደግሞ ምንድነው እሱ በዛች ሀገር ታሪክ ውስጥ እንግዲህ ለመጀመሪያ ጊዜ ነው የኦሮሞ መንግስት ነው ሀገሪቷን እያስተዳደረ ያለው እየተባለ ባለበት ጊዜ ደግሞ ሁላችንም እንደምንሰማው እንደምናየው አንተም እያልከው እንደሆነ እኛም ደግሞ በየቀኑ ከኦሮሚያ እንዲሁም ደግሞ ከተለያዩ የሀገሪቱ ክልሎች ከሚደርሰን መረጃ አንጻር ተሰምቶ ታይቶ የማይታወቅ ሰብአዊ መብት ጥሰት ሲፈጸም ነው የምናየው። ሰምተን ማናቀው ራሱ እንደዚህ አይነት ነገር በፊልም ነው እንጂ በእውን ይሆናል እንዲህ ብለህ ማትገመታቸው ነገሮች እዛች ሀገር ላይ በሰዎች ላይ ሲፈጸሙ እየሰማን ነው። እና በተለይም ደግሞ በኦሮሞ ህዝብ ትግል 4 ኪሎ የገባው የአሁኑ የብልጽግና መንግስት ገፍቶ ስልጣን ላይ ያወጣውን ህዝብ ተመልሶ እየቀጣ እየገደለ እያሰረ ያለበት ሁኔታ ነው ያለው። እና ከሌላ በኩል ደግሞ ስትሰማ ኦሮሞማ ባለጊዜ ሆኗል፣ ኦሮሞ ነው ሀገር ገዢ ሲባል ትሰማለህ። እና የሚባለው ነገር እና እውነት ደግሞ ታች እየሆነ ያለው ነገር ስታስተያየው እውነት የኦሮሞ ህዝብ ተረኛ ሆኗል፣ ባለጊዜ ሆኗል ሊያስብል የሚያስብሉ ነገሮችስ አሉ እንዴ? እንግዲህ አሁን ነባራዊ ሁኔታውን መሬት ላይ እየተከሰተ ያለውን ነገር ነው ማየት የሚገባን። በእርግጥ የቲፒኤልኤፍ ኦፒዲዮ መንግስት እጁን እንዲጠመዝዝ ያደረገው የኦሮሞ ትግል ነው። እሱ ምንም ጥያቄ የለውም። በተለይ ከ2012 እስከ 2018 የነበረው ሁኔታ የቄሮ ሙቭመንት ሲዱ ምንድን ነው ዘሩ የተተከለው ገና እኛ ዩኒቨርሲቲ ሆነን ነው። የቄሮ ለነፃነት ሙቭመንት የተጀመረው በመጀመሪያ 2001 2002 ነበረ። ያ እያደገ መጥቶ የደረሰበት ደረጃ ላይ መደረሰ እና የኦሮሞ ትግል
የመንግስቱን ምሰሶ ጭምር ነበር የነቀነቀው በተለይ ወጣቶች ትግል እና በዛ ምክንያት ነው ለውጥ ተብየው የመጣውና ለኔ እሱ የሚነግረኝ ቅድም ያነሳሁት ነጥብ ነው የሚያጠናክረልኝ በዛ ደረጃ መንግስት ከመቀየር ድረስ የደረሰ የኦሮሞ ትግል በዛ ሁኔታ አልፎ የዛኔ በፈሰሰው የኦሮሞ ወጣቶች ደም ላይ ተረማምዶ 4 ኪሎ የገባው ኃይል የበለጠ ደም ለማፍሰስ የሰራ ብቻም ሳይሆን ከዚህ በፊት ተደርጎ በማይታወቅ መልኩ ኦሮሞን ከመድረገጽ አጠፋለሁ ብሎ ነው ያወጀው። እንደዛ አይነት ሪጂም ነው ያለው። እና ለዛ ነው ቅድም ችግሩ የሆነ ሪጂም የሆነ ስርዓት ሳይሆን ኢትዮጵያ ራሷ ናት ችግር ያልኩበት ምክንያት እሱ ነው። ወደ አነሳችሁ ነጥብ አጠራርጌ ልመለስና አሁን በርግጥ ብዙ ሰዎች ይላሉ ይሄንን የኦሮሞ መንግስት ነው ያለው ይላሉ። አሁን የአይናቸው እየተከፈተ መጣ እንጂ የዓለም አቀፉ ማህበረሰብ እንደዛ አይነት አቋም ይዞ ነበር። እኔ ኢሚግሬሽን አካባቢ ነው ስራዬ እና ብዙውን ጊዜ የማያቸው ነገሮች አሉ። ጥገኝነት ጠይቆ እዚህ ሀገር በአውሮፓ ሀገር እኔ በምኖርበት በዩናይትድ ኪንግደም ሀገርም ጭምር መጥቶ ይገርምሻል በጥይት ተመተው ፕሮቴስት ላይ የኦሮሞ ፕሮቴስት ጊዜ ጥይት አካላቸው ውስጥ ጥይት ይዞ አጥንታቸው ተሰብሮ እዚህ የገቡ ልጆችን አይቻለሁ። እና ነገር ግን እነኚህ ልጆች ነው አሁን የለም ያለው የኦሮሞ መንግስት ነው ስለሆነ ጥገኝነት ለእናንተ አይገባችሁም እስከመባል የደረሰበት ሁኔታ ነበር። እግዚአብሔር ይመስገን ግን ያ ተቀይሯል። አሁን የዓለም ማህበረሰብ አይኑን እየከፈተ መጥቷል። ግን እስከዛ ድረስ ያ ድረስ ተደርሶ ነበር። ዋናው ነገር መታየት ያለበት ሁለት ጥያቄዎችን መመለስ ያስፈልጋል። ከዛ ጋር በተያያዘ የመጀመሪያው በርግጥም ኦሮሞ ናቸው ወይ 4 ኪሎ ያሉት የምለው፣ ሁለተኛ ደግሞ ዋናው ነገር እንደ መንግስት አናሊሲሱን ልስራ ካልሽ የምን ቋንቋ ተናጋሪ ነው የየትኛው ብሔረሰብ ተዋጽኦ ነው ያለው የሚል ሳይሆን መጠየቅ ያለበት ያለው መንግስት ምን አይነት ፖሊሲ ነው እየተከተለ ያለው? ምን አይነት ስትራቴጂ ነው እየተከተለ ያለው? ኦሮሞ ይሸታል ወይ? የኦሮሞ የከፈለውን መስዋዕትነት ያንን ቢያንስ ሚዛናዊ በሆነ መንገድ አድረስ ተደርጓል ወይ? ኢህአዴግ ሊወድቅ አካባቢ ታስታውሻለሽ አንቺ ብዙ እርምጃዎችን መውሰድ አለብን ብሎ ያወጧቸው ነገሮች አሉ። እና ከነኛ አንፃር ነው ማየት የሚያስፈልገው ብዬ ነው የምገመግመው። ወደ መጀመሪያው ጥያቄ በመለስበት ጊዜ እንግዲህ የኢምፓየሪቷ ስልጣን ዋናው አራት ምሰሶ ነው ያለው አይደል? የህግ አውጪ አካል አለ፣ ህግ ተርጓሚ አለ፣ ህግ አስፈጻሚ አለ። አራተኛው ደግሞ በየትኛውም ዓለም የሚታወቅ ነገር ስለሆነ ነው ይህን አጠራጣሪ አድርጌ እያነሳ ያለሁት። አራተኛው የውጭ ግንኙነት ነው። እና እስኪ እነኚህን አራቱን ምሰሶዎች ውሰጅ ያች ህግ አውጪውን በምትወስጅበት ጊዜ የፌዴሬሽን ምክር ቤትም ይሁን ከፍተኛው ስልጣን እዛ ስለሆነ ነው ያለው ያልኩት። የፌዴሬሽን ምክር ቤት አፈ ጉባኤ ኦሮሞ አይደለም፣ አገኘው ተሻገር ነው። አገኘው ተሻገር የአማራ ክልላዊ የክልል የአማራ ሀገር መስተዳድር ነበረ። ሁለተኛው ደግሞ የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ዋናው አልቲሜት ስልጣኑ ያለው የአፈጉባኤው እጅ ነው። አፈጉባኤው ደግሞ ታገሰ ጫፎ ይባላል፣ ኦሮሞ አይደለም። ህግ ተርጓሚውን ወይም ደግሞ ቺፍ ጀስቲስ ብትወስጂ ኦሮሞ ሆኖም አያውቅም። ህግ አስፈጻሚውን በምትወስጅበት ጊዜ ኦኬ፣ ካሉት ምክትል ጠቅላይ ሚኒስትሩ፣ ፕሬዚደንቱን፣ ምኑን ምኑን፣ የደህንነት ክፍሉን ኃላፊውን፣ እነኚህ በሙሉ በምትወስጅበት ጊዜ ኦሮሞ አይደለም። አንድ ሰው ብቻ ነው ያለው ማለት ነው እዛ ውስጥ ጠቅላይ ሚኒስትር። ጠቅላይ ሚኒስትሩ እንግዲህ ኦሮሞ ነኝ ብሎ ሲናገር ሰምቼው አላቅም። የእሱ ስለሱ ደማዊ ማንነት ለመጀመሪያ ጊዜ በዓለም አቀፍ መድረክ የተነገረው የኖቤል ሽልማቱን በሚወስድበት ጊዜ ነው። የዛን ጊዜ ደግሞ የተነገረው ግማሽ አማራ ግማሽ ኦሮሞ ተብሎ ነው የተነገረው። እነኚህ እንደው ለነገሩ ነው
የኦሮሞ መንግስት ነው የሚባለው ስለሚባል ነው ያነሳሁት። የመከላከያ ሚኒስትሩንም ብትወስጂ የደህንነት ስትራክቸሩን በጠቅላላ ብትወስጂ ኦሮሞ አይደለም። አራተኛው የውጭ ግንኙነት ጉዳይ ነው። የውጭ ግንኙነት ጉዳይ ደመቀ መኮንን ነበረ ለሰላሳ ምናምን ዓመታት የውጭ ጉዳይ ሚኒስትር ሆኖ ሲያገለግል የነበረው። ደመቀ መኮንን ከተነሳ በኋላም ተመስገን ጥሩነህ የሚባል ሰው ነው የመጣው። ሌላው የፋይናንስ ምናምን እነኝንም ብትወስጂ እንደሚባለው አይደለም። ኦሮሞ እንደ ሬሽዮን ብታወጪ ከ10% በላይ የሚሆን አይደለም። ሌላው ዋናው ነገር ይሄ አይደለም። ምን አይነት ፖሊሲ ነው የሚከተሉት? አሁን ባለንበት ዘመን በ2024 ምናልባትም እንደ ኦሮሞ እንግልት የሚደርስባቸው ብዙ ህዝቦች ሊኖሩ ይችላል። ሚድል ኢስት ሊኖር ይችላል። በዩክሬን፣ በፋር ኢስት፣ በሩቅ ምስራቅ፣ በተለያዩ ዓለማት ጭፍጨፋ የሚካሄድባቸው ህዝቦች ሊኖሩ ይችላሉ። ነገር ግን ሁሉም እዚህ ዓለም ላይ እየተደረጉ ካሉ ጭፍጨፋዎች የኦሮሞ እጅግ በጣም ልዩ ነው። ልዩም ያደርገው እየተደረጉ ካሉ የዘር ማጥፋት ድርጊቶች ውስጥ እዚህ ዓለም ላይ ባለንበት ዘመን በቃ ከምድረገጽ መጥፋት አለበት ተብሎ የታወጀበት ህዝብ የኦሮሞ ህዝብ ብቻ ነው። በግልጽ ታውጆበት እየተገደለ ያለው ምን ማለት ነው የፈለግኩት? አብይ አህመድ ዲሰምበር 2020 በግልጽ ነው ያወጀው። እንግዲህ እንደውም በእንግሊዝኛ ቋንቋ ነው ኬንያ ሄዶ ከኬንያ ፕሬዚደንት በዛን ጊዜ ከነበረው ፕሬዚደንት ጋር አዋጁን ያወጀው። ኦኤልኤፍን ኤሊሚኔት ማድረግ አለብን ብሎ አዋጁን ያወጀው። ኦኤልኤፍን ኤሊሚኔት ማድረግ አለብን የሚለውን ዲክለሬሽን አብይ አህመድ አደረገው። ከዚያ ከሁለት ሳምንት ነው እንደዚህ በኋላ ነው እንግዲህ እንዴት አድርጎ ኦኤልኤፍን ኤሊሚኔት ማድረግ እንደሚፈልጉ ስትራቴጂያቸውን፣ ፖሊሲያቸውን ግልጽ ያደረጉት። ፈቃዱ ተሰማ የሚባል የብልጽግና ስፖክስ ፐርሰን ፓርላማ ላይ ሆኖ የኦሮሞ ነፃነት ጦርን ኮንቴን ለማድረግ የኦሮሞ ህዝብን ማጥፋት አለብን ብሎ አሳውን ለማጥፋት ባህሩን ማድረቅ የፓሲፊክ ኦሽን አሳን ማጥፋት አይቻልም ነው ያለው። የእሱ ቃል ነው አይደል? ቃል በቃል የእሱን የወሰድን ያለ ነው። አሳውን ማጥፋት የምንችለው ባህሩን ማድረግ ከቻልን ብቻ ነው ነው እንደዛ ብሎ ነው የገለጸው። ጥያቄው የነበረው አድረስ እያደረገው የነበረው ጥያቄ የኦሮሞ ነፃነት ጦርን ማሸነፍ አልተቻለም። ስለሆነ የኦሮሞ ነፃነት ጦርን ማሸነፍ የምንችለው የኦሮሞ ህዝብ ውስጥ ስለሆነ የሚንቀሳቀሰው ይሄ ጦር የኦሮሞን ህዝብ ማድረግ ከቻልን ነው ብሎ ነው። ይሄ ፓርላማ ላይ ነው የተባለው። እሱ ብቻም አይደለም። ብዙ ጊዜ በየጊዜው እኮ እነሱ የሚወስዷቸውን ምሳሌዎች መውሰድ ትችላለች። ሌሎች ህዝቦችንም በተመለከተ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የሚባል ሰው የትግራይን በተመለከተ የሰጠውን ምሳሌ ታስታውሻለሽ አይደል? ልክ እንደ ተዝሜኒያ ማድረግ ይኖርብናል። ተዝሜኒያ የአውስትራሊያ ኔቲቭ ህዝቦች ነበሩ፣ ሙሉ በሙሉ ከምድረገጽ የጠፉ ነበሩ። እና ኦሮሞን ማጥፋት አለብን አሳውን ማድረግ አለብን ብሎ ሲሉ የምራቸውን ነው። አሁን በየቦታው ኦሮሚያ ውስጥ የሚገደል አዳባ ላይ እዛው እኔ ከተወለድኩበት በጣም ሩቅ አይደለም አይደል? ባለፈው ሳምንት 9 ሰላማዊ ሰዎችን ገድለው እናትና ልጆችን ጨምሮ ማለት ነው ሬሳቸውን እንኳን አንስቶ እንዳይቀብሩ ለቅሶ እንዳይቀመጡ ነው የተደረገው። የኦሮሞ አባገዳዎችን ጭፍጨፋ ታስታውሻለች። በየቀኑ መንደሮች ሲቃጠሉ፣ ወጣቶች ሲገደሉ፣ አዛውንቶች፣ አረጋውያን ሲገደሉ፣ ሌላው ቀርቶ በሰላማዊ መንገድ እንታገላለን ብሎ የሚንቀሳቀሱ የፖለቲካ ድርጅት አመራሮችን እነ በቴ ኡርጌሳን መውሰድ እንችላለን። እጅግ በጣም አሰቃቂ በሆነ ሁኔታ ነው እየገደሉ ያሉት። እነኚህ ግድያዎች በዘፈቀደ የሚደረጉ ነገሮች አይደሉም። የዚያ የአሳውን ለማጥፋት ባህሩን ማድረግ አለብን ስትራቴጂ ነው። ስትራቴጂው እየተተገበረ መሆኑን ነው የሚያሳየው።
እና በዚህ ደረጃ ነው ያሉትን ነገር ኢምፕሊመንት እያደረጉ ያሉት እነኚህ ሰዎች ማለት ነው። እንግዲህ አንተ እንዳልከው ነው በነባራዊነት ወይም ደግሞ እውነታውን ታች ያለውን ነገር ስንመለከት አንተ እንዳልከው ጦርነቶች የሰሜኑንም ጦርነት አይተናል። አሁንም በአማራ ክልል ጦርነት እየተካሄደ ነው ያለው። በተለያዩ ቦታዎች አለመረጋጋቶች አሉ። ግን ከኦሮሚያ የምትሰማው ነገር በጣም የሚያስደነግጥ ለዛውም በዚህ ዘመን ይሆናል ብለን የማታስበው ነገር ነው እና ይህንንም የምናነሳው ስፔሻሊ የኛ ኦዲየንስ የተለያዩ ብሔር ብሔረሰቦች ናቸው እና እንደዛ አይነት ምልከታ እንዳይኖራቸውም ጠቀሜታ ይኖረዋል በሚል ነው ይሄኛውን ነገር ያነሳሁት። እና ስለ ጦርነት ማንሳታችን ካልቀረ እንግዲህ ጦርነቱ የሰሜኑ ጦርነት 2 ዓመት የፈጀው የሰሜኑ ጦርነት ብዙ ኪሳራን ብዙ ውድመትን አስከትሎ መጨረሻ ላይ በፕሪቶሪያው ስምምነት በሰላም ተጠናቋል። ስቲልም ግን ሽኩቻዎች እንዳሉ እየተሰሙ ነው ያሉት በአማራ ክልል እና በትግራይ ክልል የይገባኛል ጥያቄ በሚነሳባቸው አካባቢዎች አሁንም ግጭቶች እንዳሉ እየተሰማን ያለው። ወደ ኦሮሚያ ክልል ደግሞ ስትመጣ ቅድም እንዳነሳ ነው የኦሮሞ ነፃነት ሰራዊትን አጠፋለሁ በሚል በየቦታው ጦርነት ነው ያለው። ሰው ወጥቶ መግባት ራሱ እስኪያዳግተው ድረስ እየሆነ ነው ያለው። በተለይም ደግሞ ወደ ምዕራብ የሀገሪቱ ክፍል እና ወደ ደቡብ ወደ ጉጂ ቦረና አካባቢ የነበረው በኦሮሞ ነፃነት ሰራዊት እና በመንግስት መካከል የነበረው ጦርነት አሁን ደግሞ አገር ሽቶ ወደ 2 የአርሲ ዞኖች ወደ ሀረርጌ እንዲሁም ወደ ደቡብ እየተዛመተ ያለበት ሁኔታ ነው ያለው እና እነዚህ አካባቢዎች ደግሞ ኦሮሚያን ስንወስድ በሀገሪቱ ካሉት ክልሎችም ሰፊውን የቆዳ ስፋት የያዘች በህዝብ ቁጥርም ከፍተኛ የሆነች ሀገሪቱን የሚቀልበው አርሶ አደር በስፋት ያለው እርሻው ያለው ስራ ያለው ከዚህ ክልል ነው እና ይሄ ጦርነት ደግሞ እያስከተለ ያለው ችግር አለ። ሰው ወጥቶ መግባት አይችልም። አርሶ አደሩ እያረሰ አይደለም፣ እንዳየከው ነው። በጣም ብዙ ችግሮች አሉ እና የዚህ ጦርነት እየተዛመተ መሄዱ በጊዜ አለመቋጨቱ እንደ ሀገር እንደ ኦሮሞ ብቻ ሳይሆን ማውራት ያለብን እንደ ሀገር ሊያመጣ የሚችለው ተጽዕኖ ምንድን ነው? ምን ይመስልሃል? ሊያመጣ የሚችለው ተጽዕኖ ቅድም እንደጠቀስኩት ነው። ኢትዮጵያ ሀገር ከሆነች እንግዲህ ኢትዮጵያ ትኖራለች ወይስ አትኖርም ወደምል የምል ጥያቄ ማንሳት ወደሚገባበት ሁኔታ ነው እየተደረገ ያለው የአብይ አህመድ መንግስት እያደረገ ያለው ነገር እና በተለይ ሌሎች ደግሞ የፊውዳል ስርዓት ናፋቂዎች አሉ። እንግዲህ አሁን ኦሮሞ ስልጣን ላይ ወጣ የኦሮሞ ጊዜ ነው የሚሉት ኢን ሪያሊቲ ኦሮሞ ስልጣን እንዳልያዘ ያውቃሉ። ነገር ግን ለምን እኛ ስልጣን አልያዝንም የሚሉ ወገኖች አሉ እና እነኚህ አካላትና የአብይ አህመድ መንግስት እየወሰደ ያለው እርምጃ ምናልባትም የኢትዮጵያን የመኖር አለመኖር ጉዳይን ጥያቄ ውስጥ የሚያስገቡ ናቸው። ልክ የሆነ ሰው ሲሞት ሬሳው የሚቀበርበትን ሳጥን ማዘጋጀት የተለመደ ነገር ነው እና ናብይም እንደዛ እያደረጉ ያለ ነው የሚመስለኝ። ጠቅሰሻል አሁን አንቺ በተለይ ሰርፕለስ ፕሮዲስ የሚያደርጉ አካባቢዎች እንደነ ምዕራብ ኦሮሚያ እንደነ አርሲ ባሌ ያሉት አካባቢዎች ሰዎች በጥይት ብቻ አይደለም እየተገደሉ ያሉት። ልክ በሁሉም የኦሮሚያ ክፍሎች በጥይት ብቻ በድሮን ብቻ በመትረየስ ብቻ አይደለም እየተገደሉ ያሉት፣ ረሃብንም እንደ የጦር መሳሪያ እየተጠቀመ ነው ያለው። ምናልባት የቅርብ ጊዜውን የአሜሪካን ስቴት ዲፓርትመንት ያወጣውን ሪፖርት አይታችኋል። ከዛ በፊትም በተለያዩ አካላት እንትን ብሏል። ሌላው ቀርቶ ለእርዳታ ከውጭ ሀገር የሚገባውን ስንዴ ጭምር የወፍጮ ቤቶችን አቋቁሞ አስፈጭቶ ለውጭ ገበያ ሲያቀርብ የነበረ መንግስት ነው። ይሄ እኔ ያልኩት ነገር አይደለም። ዩኤስአይዲ እርዳታውን የሚሰጡ አካላት ሪቪል ያደረጉት ነገር ነው። በቅርብ ጊዜ የወጣውንም ሪፖርት ተመልክተናል። እና ግድያው በጣም ሲስተማቲክ ነው። ጠመንጃ ብቻ አይደለም፣ ነገር ግን ረሃብንም እስከ መጠቀም ድረስ ነው የደረሱት። እስኪ አጠር ላድርግና ወደ ጦርነቱ ልምጣ። የኦሮሞ ልጆች ዛሬ ጠመንጃን ይዘው የሚፋለሙ እኮ
ወዶ አይደለም ተመንጃ ያነሱት። አብዛኛዎቹ እኮ በ2016 17 18 በሰላማዊ ፕሮሰስ ላይ ሲሳተፉ የነበሩት ናቸው። እስኪ በሰላማዊ መንገድ እንኳን ልዩነት ማምጣት የሚቻል እንደሆን ብሎ ይሞክሩ ናቸው። ደማቸውን አፍስሶ ነብይ አመድ በነሱ ደም ላይ ተረማምዶ 4 ኪሎ ይገቡ ናቸው። ዛሬ ጠመንጃ ለማንሳት የተገደዱት ያ ነባ ምንድነው ተፈጥሯዊ ነው ገባሽ አይደል? ኤግዚስቴንሻል ትሬት ነው የኦሮሞ ህዝብ የገጠመው። ያንን በጦርነት መፍትሄ ይመጣል ማለት አይደለም። በኢትኛው ትላልቅ በጣም ብዙ ጦርነቶች ተካሂዷል። በእነኛ ጦርነቶች አልቲሜትሊ ምንድነው የሚያስከትሉት? ድርድርን ያስከትላሉ። በጠረጴዛ ዙሪያ መደራደርን ያስከትላሉ። የሚቋጩት በዛ ስለሆነ ማለት ነው። የአሁን ታንዛኒያ ላይ የተጀመረው ውይይትም የዛው ማሳያ ነው የሚሆነው። የኦሮሞ ህዝብ የኦሮሞ ነጻነት ጦር በጣም ጠንክሮ ለዓላማው ጸንቶ በከፈለው መስዋዕትነት ነው ሳይወድ በግድ የኢትዮጵያ መንግስት ለድርድር ሰረንደር ያደረገው። ያ የሆነበት ምክንያት ደግሞ አንዱ ስለተነከረ ነው፣ ሁለተኛ ደግሞ የዓለም አቀፍ ጫና ስለነበረበት ነው። በመጀመሪያ ላይ አልተሳካም። የሁለተኛው ዙር ድርድር ነበረ። በተለይ በሁለተኛው ዙር ድርድር ላይ የተደረገው ድርጊት በፍጹም ኢትዮጵያ ለሰላማዊ ድርድር ነገሮችን በሰላማዊ መንገድ ለመፍታት ምንም አይነት ፍላጎት እንደሌላት ነው ግልጽ የተደረገው። ያ ማለት የፈለኩት የኦሮሞ ነጻነት ጦር ዋና የበላይ አዛዥ የተናገሩትን ንግግር ሰምታችኋል እናንተ ብዬ ነው የምሰማው። ድርድሩ ከመጀመሩ ከሶስተኛ ወገን ባለበት ነው ውይይት የተደረገው። ከዛ በፊት ጊዜ ተወስዶ በሁለቱም በኩል በኢትዮጵያ በኩልም በኦሮሞ ነጻነት ጦር በኩልም ምን መደረግ አለበት ሰላም ለማምጣት የጦሩን ምን መደረግ አለበት? እንዴት ነው ሪኢንትግሬት የሚደረገው? እንዴት ነው ሪትሬን የሚደረገው? እንዴት ነው ሪኦሪየንት የሚደረገው ጦሩ? ከዛ በኋላ ምን መደረግ አለበት የሚሉትም ቢያንስ በመርህ ደረጃ ተደራዳሪዎቹ ተስማምተው ነበር። ከዛ በኋላ ወደ ድርድር ቴብል በሚመጣበት ጊዜ ተደራዳሪዎቹ አብይ አህመድ አልተቀበለውም ያን እና እንስቴድ አብይ አህመድ ያንን ተውና ምንድነው ያላቸው? አይ በቃ እናንተ የኦሮሞ ነጻነት ጦር አመራሮቹ ኑ ስልጣን ልስጣችሁ፣ አብረን ሆነን ሻቢያንና ፋኑን እንውጋ ብሎ ነው ያላቸው። በጣም አሳፋሪ የሆነ ነገር። አት ዘ ሴም ታይም ኢትዮጵያ ለሰላም ዝግጁ አይደለችም የሚያልኩበት ምክንያት አት ዘ ሴም ታይም ያ ድርድር እየተካሄደበት ባለበት ሁኔታ አብይ አህመድ ህዝብን አወያያለሁኝ ብሎ የሚያደርጋቸው ንግግሮች ነበሩ አይደል? የኦሮሞ ከኦሮሞ ማህበረሰብ የተጣጡ ተብሎ ስብሰባ ሲያደርግ ሲል የነበረው ምንድን ነው? በቃ የኦሮሞ ጥያቄ ተመልሷል። ቃል በቃል ያንን ሲል ሲናገር ነበር እኮ የኦሮሞ ጥያቄ ተመልሷል፣ የኦሮሞ ነጻነት ጦር አስፈላጊ አይደለም ብሎ ሲያወራ ነበር። የነበሩት ፕሮፓጋንዳዎችም ያንኑ የሚያሳዩ ነበሩ። በአንድ በኩል ልደራደር ብሎ ከቀረበ ቢያንስ ያ ጦር የወጣበትን ኮዝ አክሰፕት አድርጎ ነው መቅረብ ያለበት። በዚህ ዙሪያ እደራደራለሁ ብሎ ነው መቅረብ ያለበት። በአንድ አፍ እደራደራለሁ ይላል፣ በሌላ በኩል ደግሞ የኦሮሞ ጥያቄ ተመልሷል፣ በሌላ በኩል ደግሞ ምንድን ነው የኦሮሞ ነጻነት ጦርን ደምስሰን ጨርሰናል ብሎ ነው መግለጫ የሚያወጡት። አንዲት ነገር ላክልበትና ላብቃ። ለሰላም ዝግጁ አለመሆናቸውን ብዙ ማሳያዎች አሉ። ከቅርብ ጊዜ እኔ በተጨባጭ የሆነ መረጃ ስራ ላይ ይህን እየተናገርኩ ያለሁት በቅርብ ጊዜ ጦላይ እና ደስ አካባቢ ወደ 5000 የሚሆኑ በመንግስት የሰለጠኑ ፌክ የኦሮሞ ነጻነት ጦር አባልን ብሎ ኦፕሬት እንዲያደርጉ ሰልጥኖ የተሰማሩ አሉ። አሁን ይህን የሚያደርጉ መንግስት ይህን የሚያደርግበት ምክንያት አንዱ ህዝቡን ለማዋከብ ነው።
ሌላው ደግሞ ጦሩ የወጣበትን ኮዝ ላይ ከመደራደር ይልቅ የህዝቡን ጥያቄ አድረስ ከማድረግ ይልቅ በቃ እንደምንም አታለን እንደዚህ በፊቱ ትጥቅ አስፈትተን እናስገባለን የሚል ሙከራ ነው በአንድ በኩል የሚያደርጉት። በሌላ በኩልም ደግሞ የሚያደርጉት አሁን እንግዲህ የሚጫወቱትን ድራማ ይችላል። የኦሮሞ ነጻነት ጦር ትጥቁን ፈቶ ገባ ብሎ የሚያሳዩአቸው ፕሮፓጋንዳዎችና የመሳሰሉት ነገሮች በፍጹም ኢትዮጵያ ለሰላም ድርድር በሩን ለመክፈት ዝግጁ አለመሆኗን ነው የሚያሳየው። ሶ ያ ምን መልእክት ያስተላልፋል ለሌሎቹ ኦሮሞ ላሉት የምለው እሱ በኋላ ምን መጣበት ነው የሚሆነውና ከዛ አንፃር ነው የምመለከተው። እንግዲህ የኦሮሚያን ያነሳንበት ትልቁ ምክንያት ያው አንተ ምንም የተወለድንበት የመጣንበት አካባቢ ስለሆነ ሞሮፍ ልናወራም ልንወያይበትም የምንችለው ያ ነው ብዬ ስላሰብኩኝ ነው እዛ ላይ ያነሳ ነው። ሆኖም ግን እኔ አንዳንድ ብዙ ጊዜ ሳስበው ኢትዮጵያ ውስጥ አሉ የሚባሉ ብሔር ብሔረሰቦች ወደ 86 ምናምን የሚጠጉ ናቸው እና ግን አሁን ባለው የፖለቲካ ነባራዊ ሁኔታው ስታይ ሶስት ብሔሮች ብቻ ናቸው ጎልተው የሚታዩት እና ኦሮሞ፣ አማራ እና ትግሬ ማለት ነው። ሌላው ብሔር ብሔረሰብ የት ሄዶ ነው ብዬ ብዙ ጊዜ ራሴን ጠይቃለሁ እና ምክንያቱም ያቺ ሀገር የጋራችን ናት ኢትዮጵያ ሲባል እነዚህ ሶስቱ ብሔር ብሔረሰቦች ብቻ አይደሉም፣ ሌሎቹም ብሔር ብሔረሰቦችንም ያካታል ብዬ ስለማሰብ ነው። እና አሁን ላይ ስታየው እና አብይ አህመድ ወደ ስልጣን የመጡበት ጊዜ ኦሮማራ ምናምን እየተባለ የነበረውን ይሄ ቁርሾ ለማጽዳት ብዙ ስራዎች ሲሰሩ ነበር። ያኛውም ለይስሙን ላይ የሚደረግ ነገር ነው እንጂ ከውስጥ ከልብ የመነጨ እንዳልሆነ ቢሆን ኖሮ እስከዛሬ ይቀጥላል ብዬ ስለማስብ ነው። እና አሁን ላይ ስታይ ሰው በብሔር ተከፋፍሏል። ወደ አንዱ ብሔርም ስትመጣ ደግሞ በጎራ መከፋፈሉ አለ። ወደ የብሔር ወደ ጎሳ እየሄድን ያለንበት ሁኔታ ነው ያለው። እና እንደ ሀገር ያቺ የምናስባትን ኢትዮጵያን ደግሞ ለመገንባት የነዚህ ሁሉ ብሔር ብሔረሰቦች አንድ መሆን ኦሮሞም የራሱን ጥያቄ ነው የሚጠይቀው፣ አማራውም ለራሱ ብቻ ነው የሚታገለው፣ ትግሬውም ለራሱ ብቻ ነው የሚታገለው የሚጠይቀው። እና ያ አንድነቱ ይሄ የምናስባት ኢትዮጵያ አለች አይደል? ሁላችንም ውስጥ እውነት ያልሆነችዋ ኢትዮጵያ ማለት ነው። እና ያንን እውን ለማድረግ ከሁሉም ብሔር ብሔረሰቦች ምን ይጠበቃል? ምንስ መደረግ አለበት ብለህ ታስባለህ? ጀነራሊ ማለት ነው። ጥሩ ጥያቄ ነው ያነሳችው። ብዙውን ጊዜ በሶሻል ሚዲያም ሆነ በሜንስትሪም ሚዲያ ላይ የሚሰሙ ዲስኮርስ አንቺ እንዳልሽው ነው። ነገር ግን ሌሎችም ሀገራት አሉ። እኔ ብሔረሰብ የምለውንም ቃል መጠቀሙ ትክክል አይመስለኝም። እኔ ካለው ነባራዊ ሁኔታ አንጻርና ከኦሪጂኑም አንጻር በምንመለከትበት ጊዜ ማለት ነው። ለምሳሌ እነ ወላይታ፣ እነ ከፋ፣ እነ ሲዳማ ብትወስጂ ዝም ብሎ የሚኖር ማህበረሰብ አይደለም። መጥቶ ወደ ኢትዮጵያ የተጠቃለለ ነው። የራሱ የሆነ ስነ መንግስት የነበራቸው ህዝቦች ናቸው። የራሳቸው የሆነ ሲስተም የነበራቸው ናቸው። በራሳቸውን በራሳቸው ሲያስተዳድሩ የነበሩ አገራት ናቸው። በአውሮፓውያኖቹ ይሄ ስክራምብል ፎር አፍሪካ በሚለው ሂደት ውስጥ እነ ምኒልክ አውሮፓውያኖችን አግዘው ሄዶ የወረሯቸው ማንነታቸውን የነጠቋቸው። ለምሳሌ ወላይታን በምንወስድበት ጊዜ እስከ 1896 ድረስ የራሱ የሆነ አገር የነበረው ራሱን በራሱ ሲያስተዳድር የነበረ የራሳቸው የሆነ ሲቪላይዜሽን የነበራቸው ናቸው። እጅግ በጣም አሰቃቂ በሆነ ጭፍጨፋ ነው ከአውሮፓውያኖች እገዛ በተደረገላቸው ጠመንጃ ተወሮ ነው ተገደው ወደ ኢትዮጵያ አነክስ የተደረገ ልክ ኦሮሞም እንደደረሰበት ማለት ነው። ሌሎችም እንደዛው እነ ኦገደን ብትወስጂ አሁን በድርድር ይሄ ልክ እንደ ጊፍት የእንግሊዝ ኮሎኒያል መስተዳደር እንደ ስጦታ ነበረ ለኢምፓየር የተሰጠው። ጋምቤላን ብትወስጂ ዛሬ ጋምቤላ 80% በላይ የሚሆነው የጋምቤላ ፖፕሌሽን በተለያዩ መረጃዎች እንደሚያሳዩት የደቡብ ሱዳን ፖፕሌሽን ነው፣ የደቡብ ሱዳን ዜጎች ናቸው። ነገር ግን ታሪኩ የሩቅ ጊዜ ታሪክ አይደለም እያወራን ያለ ነው። በነገራችን ላይ የ19ኛው ክፍለ ዘመን ታሪክ ነው እያወራን ያለ።
ጋምቤላ የጋምቤላ ህዝብ ኢትዮጵያ ፈልጋለን ብሎ ወዷል ደሞ ኢትዮጵያ ይመጣው እንግሊዝ ከሰላን ነጥቃ ከኤርትራ ከሰላን ወስዳ ከሱዳን ጋር አገናኘች በተለዋጩ ደሞ ጋምቤላ ወደ ኢትዮጵያ መጣች ሶ በእንደዚህ አይነት መልኩ ነው የተመሰረተችው ኢትዮጵያ ራስዋ ማለት ነው አንዳንድ አሁን ችግሮቹን በሚመለከቱበት ጊዜ አብሯት የተፈጠሩ ችግሮች ናቸው እና የወላይታ ህዝብ ዛሬ ምን አይነት ኑሮን ነው እየኖረ ያለው ክልል የመሆን ጥያቄ ስለጠየቀ ብቻ ብዙ ጭፍጨፋን የተፈጸመበት really የወላይታ ህዝብ ሲጀመር የራሱን መስተዳደር አፍርሶበት ነው በጉልበት ኢንኮርፖሬት ያደረጉት ድምጻቸው በብዛት አይሰማም so genuine የሆነ ሰላም እንዲመጣ ከተፈለገ አንደኛ ህገ መንግስቱ ስራ ላይ መዋል አለበት ባይነኝ ነው ህገ መንግስቱ መተግበር መቻል አለበት ስቱሌታውን ያንን ለመናገር የወላይታም ሆነ የሲዳማም ሆነ ሁሉ የራሳቸውን በራሳቸው የማስተዳደር መብታቸውን ኤክሰርሳይዝ ማድረግ መቻል አለባቸው ያ እንዲሆን ደግሞ የትጥቅ ትግል ያደረጉ ያሉ አሉ እንደነ ኦሮሞ እንደነ ቤንሻንጉል ትግራይንም ጨምሮ ማለት ነው ሶ የጋራ የሆነ ችግራችን የጋራ የሆነ ችግር አለ ሁሉም የተከስኳቸው ኔሽንስ አንደኛ ታሪካዊ ውጣውረዱም ምንጋራ ነው ሁለተኛ በሁለተኛ ደረጃ በሚመለከቱበት ጊዜ አሁን ያለውም ነባራዊ ሁኔታ ሉክ ኢትዮጵያ ኦሮሞን ከመድረገጽ አጣፋለውኝ ብላን ኦሮሞን እየገደለች አለች ኦሮሞን አይሳካላትም እንጂ ዛሬ ኦሮሞ ላይ እየተፈጸመ ያለው ለግፍና ጭፍጨፋ ጊዜውን ቢያገኙ ነገ ወደ ወላይታ ማሻገርበት ምክንያት የለም ወደ ሲዳማው ማሻገርበት ምክንያት የለም ወደ አፋሩ ኤክስፓንድ ማድረግበት ምክንያት የለም ስለሆነ እኔ እንዶአጥር አርጌ ማስተራፍ የምፈልገው መልእክት ምንድነው ቢያንስ ቢያንስ እነኚህ ኔሽንስ ከየትጥቅ ትግል ያደረጉ ካሉ ጋር መተባበር ይኖርባቸዋል መተጋገዝ ያስፈልጋል ምክንያቱም የጋራ የሆነ ጣላት ነው ያለው ይሄ እንደ ኦሮ አማራ ምናምን የሚባለው ዝም ብሎ ማንም መንገደኛ እንደሚያደርጉ አይነት ነገር አይደለም genuine የሆነ ናቹራል የሆነ ትብብር ነው የሚያስፈልገው ያ ትብብር ደግሞ በአላማ ላይ የተመረኮዘ ትብብር መሆን ይኖርበታል እንጂ እንደ ኦሮ አማራ እንደተባለው በመሸታ ቤት የተፈጠረ ነገር መሆን የለበትም therefore ወላይታውም አፋሩ የሆነ ሌሎቹ አንደኛ ለራሳቸው ነጻነትም መተባበር ያስፈልጋል በሁለት ከፍዬ ነው መልእክቴ ማስተላለፍ የምፈልገው እንዴ መተባበር ባይቻል እንኳን የጠላትን ፕሮፓጋንዳ መግዛት ሪፊውዝ በማድረግ ምንድነው ቦይኮት በማድረግ መተባበር ያስፈልጋል አንድ እሱ ሁለተኛ ደግሞ ኦሮሚያ ውስጥ የሚኖሩ ሌሎች ኦሮሞ ያልሆኑ ዜጎች ብዙ ፕሮፓጋንዳ ነው የሚነዛባቸው አረ የኦሮሞ ነጻነት ጦር እኮ ይፈጃቸዋል የኦሮሚያ ነጻ ከወጣችሁ እኮ እናንተ ትባረራላችሁ እና የመሳሰሉትን አንዳንዶቹ ደግሞ በተደራጀ መንገድ የራሳቸውን ጦር አስገብቶ የራሳቸውን ታጣቂዎችን አስገብቶ ኦሮሚያ ውስጥ የሚጨፈጭፋቸዋል ለምሳሌ ፋንዶ የሚባለው በተጨባጭ ኦሮሚያ ውስጥ ያሉትን በተለይ ድንበር አካባቢ ያሉትን የአማራ ተወላጆችን ሄዶ ጨፈጭፋቸዋል ያንንም ያረጉበት ምክንያት ምንድነው ይሄው ኦሮሞ እንደዚህ ያረጋቸዋል አንድ ኦሮሞ እንደዚህ ያረጋቸዋል የሚለው ሁለተኛ ደግሞ ያለውን ጥላቻ ለማስፋት ነው በጣም የሚነገሩ ነገሮችን በሚሰማበት ጊዜ የሚሰቀጥ ነገሮች ነው የሚሰማ ያም ይሆንበት ምክንያት ምንድነው ኦሮሚያ ውስጥ ያሉ ኦሮሞ ያልሆኑ ህዝቦች በፍራቻ የኦሮሞ ነጻነት ትግልን በተመለከተ በፍራቻ እንዲዋጡ ለማድረግ እየተሞከረ ነው እና በዛ ላይ መንቃት ያስፈልጋል
ኦኬ እንግዲህ ከልብ አመሰግናለሁ አቶ ደነበው። እንግዲህ የተለያዩ ሐሳቦችን አንስተን ለመወያየት ሞክረናል። በተለይም ኦሮሚያ ያለችበት ሁኔታ ምን ይመስላል፣ በሀገሪቱ የተለያዩ ቦታዎች ያለው ጦርነት፣ የሰሜኑን ትግራይ የሰሜኑን ጦርነት አንስተናል፣ በአማራ ክልል ያለውን ጦርነት አንስተናል፣ አሁን ደግሞ በስፋት በኦሮሚያ ያለውን ጦርነትም አንስተን በሌሎች ብሔር ብሔረሰቦች ላይም በየቦታው ያለው ጦርነት በቀጥታም በተዘዋዋሪ ከፍተኛ ተጽዕኖ ሊኖረው እንደሚችል ነው እንግዲህ በዚህ ልዩ ዝግጅታችን እያነሳን እያወራን ያለ ነው እና ሰዓታችንም ስለሚገድበን መጨረሻ ላይ ብናነሳው ብናገር ደስ ይለኛል፣ ወይም ደግሞ ሀሳብ አለኝ የምትለው ነገር ካለ መጨረሻ ላይ ለአንተ እድሉ ልስጥክ። እንግዲህ በጣም ሰፋፊ የሆኑ አርዕስተ ጉዳዮችን ነው እያነሳን ያለ ነው። በአንድ ክፍለ ጊዜ ሁሉንም ነገር መዳሰስ አይቻልም። ነገር ግን መጨረሻ ላይ ያነሳሁት ነጥብ በተለይ ኦሮሞ ያልሆኑ ኦሮሚያ ውስጥ ያሉ ዜጎች የሚደረግባቸውን ተንኮልና ምንድን ነው ደባ መንቃት መጀመር ይኖርባቸዋል ባይ በተለይም የኦሮሞ ነፃነት ጦርን ለማጥላላት በተደራጀ መንገድ አንዱ መንግስት የሚያሰማራቸው ኃይሎች አሉ፣ ሌሎችን ለመጨፍጨፍ። እንደገና ደግሞ ቅድም እንደጠቀስኩልሽ በተለይ በድንበር አካባቢ በሰርጎ ገቦች የሚፈጸሙ ጭፍጨፋዎች አሉ። ያ የሚደረጉበት ምክንያት ደግሞ የኦሮሞ ነፃነት እንቅስቃሴን ለማጥላላት እና ሌሎች ዘንድ ፍራቻ እንዲነግስ ለማድረግ ነው እና በአጭሩ ማለት የፈለግኩት የኦሮሚያኑን ኦሮሚያ ውስጥ ያሉ ዜጎች ይህንን በንቃት ማየት ይኖርባቸዋል። የኦሮሞ ነፃነት ለሁሉም ኦሮሚያ ውስጥ ላሉት ዜጎች ትሩፋትን ነው ይዞ የሚመጣ ስለሆነ ሁለት ነገሮችን ማድረግ ይኖርባቸዋል ባይ ነኝ። የመጀመሪያው ለሚደረጉት ተንኮሎች በንቃት ማየት ያስፈልጋል። ሁለተኛ ደግሞ ለፕሮፓጋንዳው ገዝተው አላስፈላጊ ፕሮፓጋንዳውን የማስፋፋት ይሄ ቤንዚን ላይ በእሳት ላይ ቤንዚን የመጨመሩን ነገር በተረጋጋ መንፈስ ማየት ያስፈልጋል። ቢያንስ ራሳቸውን በዛ መቆጠቡ ጥሩ ነው። ቢቻል ደግሞ የኦሮሞ ነፃነት ትግል ዛሬውኑ መደገፍ ያስፈልጋቸዋል። ነገ የትግሉን ፍሬ የሚያጣጥሙት ከኦሮሞ ሕዝብ ጋር ነው። ስለሆነም ዛሬም ከኦሮሞ ሕዝብ ጋር ሆኖ ትግሉን መደገፍ ያስፈልጋል። መደገፍ እንኳን ባይቻል ለሚነዙት ፕሮፓጋንዳ ጆሮ ባለመስጠት ትግሉን ማገዝ ይቻላል የምትለውን መልእክት ለማስተላለፍ ነው የፈለግኩት። አመሰግናለሁ። እሺ፣ ከልብ አመሰግናለሁ አቶ ደነቦ ቀባ ከዩኬ። እንግዲህ በሀገራችን ሁኔታ ላይ እንድንወያይ ከጊዜዎት ሰውተው ሰዓት ሰጥተውን ከኛ ጋር ቆይታ ስላደረጉ ከልብ አመሰግናለሁ። በድጋሚ አመሰግናለሁ። እንግዲህ ውድ አድማጭ ተመልካቾቻችን በመከታተል ላይ ያላችሁት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። የዛሬው ልዩ ዝግጅታችን ይህንን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። ከፕሮግራሙ ጋር አብሬያችሁ ነበርኩት ጫልቱ ተፉ ነኝ። መልካም ጊዜ ተመኘሁላችሁ። Thank you.